አቦንደም ፈስክዱ ሳዶ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰብ በዛሬው ሰንበት በካቶሊክ ቤተክርስቲያን እምነት ተከታዮች ዘንድ የልዑክ ሰንበት ወይም የተልእኮ ሰንበት የተባለ የሚታወቀውን ክብረ በዓል እናከብርበት ሰንበት ነው። በእኛ በካቶሊክ እምነት ተከታዮች ዘንድ ይህንን ክብረ በዓል ስናከብር ለ95ኛ ጊዜ ይሆናል እና በዚህ በ2014 ዓመተ ምህረት ለ95ኛ ጊዜ የምናከብረው የልዑክ ሰንበት ለኛ ለካቶሊክ እምነት ተከታዮች በተለይ ደግሞ በልዑክነት ኃላፊነት የተሰጠንን እንዲሁም ደግሞ ስለ ልዑክ ምንነትን የምናስብበት የምናስተነትንበት እለት እንዲሆን ተጋብዘናል። ቤተክርስቲያናችን ላለፉት 95 ዓመታት ይህንን የስብከተ ወንጌል ርዕስን በሚመለከት ስታስተምረን ቆይታለች እና በየዓመቱም በጥቅምት ወር 3ኛው እሁድ ለዚሁ እለት አድርጋ ቤተክርስቲያናችን ስደነግግ የዛሬ 95 ዓመት ርዕሰ ሊቃነ ጳጳሳት ፓዮስ 11ኛ ነበሩ ይህንን ክብረ በዓል ለኛ ለካቶሊክ እምነት ተከታዮች ያስተዋወቁን እና ይህንን መንፈስ በመከተል ያለፉት ርዕሰ ሊቃነ ጳጳሳት በዚሁ መንፈስ የተለያዩ መልእክቶችን ለዚሁ ክብረ በዓል የሚሆን በመጻፍ በማስተላለፍ ሁላችንም በስብከተ ወንጌል አገልግሎት ዙሪያ ላይ ጥሩ የሆነ ግንዛቤ እንዲኖረን እንዲሁም ደግሞ በስብከተ ወንጌል አገልግሎታችን ሁላችንም ተሳታፊዎች እንድንሆን በተለያየ አይነት አጋጣሚ በተለያየ አይነት መልኩ በተለያየ አይነት መልእክቶች ሲያስተምሩን ቆይተዋል። በዘንድሮ ክብረ በዓላችንም ርዕሰ ሊቃነ ጳጳሳት ፍራንቼስኮስ የጻፉት መልእክት አለ እና ይህንንም መልእክት መሰረት በማድረግ አሁንም የዚሁ መልእክት ዋና ዓላማ የሆነው በስብከተ ወንጌል ያለንን ኃላፊነት በጥሩ መንገድ እንድንወጣ እንዲሁም ደግሞ ቤተክርስቲያናችን የልዑክ መንፈስን በመከተል ይህንንም የልዑክ መንፈስ በመኮትኮት ሁላችንም የልዑክ መንፈስ ተላብሰን የልዑክነትን መንፈስ ተላብሰን ቤተክርስቲያናችን የምትሰጠንን ኃላፊነት እንድንወጣ ርዕሰ ሊቃነ ጳጳሳት ፍራንቼስኮስ ያስተምሩናል። ይህ የስብከተ ወንጌል ሰንበት ተብሎ የተሰየመው አራት መሰረታዊ ነጥቦችን እንድንዘክር በየዓመቱ ይቀርብልናል እና የመጀመሪያው ዓላማ የዚህ የልዑክ ሰንበት ዋንኛው ዓላማ በጸሎት ለስብከተ ወንጌል የተሰለፉትን ወንድሞቻችንና እህቶቻችንን እንድናግዝ በጸሎት እነሱን እንድንዘክራቸው በአገልግሎታቸውም ደግሞ የሚያስፈልጋቸውን ጸጋ እግዚአብሔር እንዲሰጣቸው በሚል ለልዑካን ለሚስዮናውያን ወንጌልን ለሚሰብኩ ወንድሞችና እህቶች በሙሉ እግዚአብሔር ብርታቱ እንዲሰጣቸው የምንጸልይበት ዋንኛው ዓላማ ከዚሁ ከስብከተ ወንጌል ሰንበት ጋር የተያያዘ ሆኖ ይቀርብልናል። በሁለተኛ ደረጃ ደግሞ በዚሁ የልዑክ ሰንበት ዕለት ቤተክርስቲያናችን ሌሎች ግለሰቦችም እንደዚሁ በመነሳት ወንጌልን ለመስበክ የዚህ የልዑክ ጥሪ በማሰብ ለልዑክነት የተጠሩትን ግለሰቦች ጥሪያቸውን በጥሩ አይነት ሁኔታ ተገንዝበው ለዚሁ ለተቀደሰ ዓላማ ሕይወታቸውን እንዲሰጡ የምንጸልይበት ሌላው አጋጣሚ ነው፣ ሌላው ርዕስ ነው። ስለዚህ ለስብከተ ወንጌል የሚሰለፉ ወጣቶች እንዲነሱ ለዚህም ጥሪ ምላሽ እንዲሰጡ የምንጸልይበት ዕለት ነው። በሶስተኛ ደረጃ የዚህ የስብከተ ወንጌል ሰንበት የልዑክ ሰንበት ቤተክርስቲያናችን በስብከተ ወንጌል አገልግሎት ለምታከናውናቸው ነገሮች በሙሉ ለምታከናውናቸው ተግባራቶች በሙሉ በገንዘብ እርዳታ እንድናግዝ ቤተክርስቲያናችንም ይህንን አገልግሎት እንድትቀጥል በሚያስፈልገን አቅም ሁሉ ቤተክርስቲያን እንድንረዳ ይህ የስብከተ ወንጌል ሰንበት ይህንንም መልእክት ያስተላልፍልናል። ቤተክርስቲያናችን ስብከተ ወንጌልን በመታከይድበት ቦታ ሁሉ የእግዚአብሔር አገልጋዮች የሆኑ ሁሉ ለስብከተ ወንጌል ዓላማ የቆሙ ሁሉ እግዚአብሔር በአገልግሎታቸው እንዲያበረታታቸው በጸሎት ማገዝ ብቻ ሳይሆን ነገር ግን በሚቻለን ያህል አቅም እነዚህን ሰዎች ደግሞ መደገፍ ይጠበቅብናል። ይህ ሲሆን የስብከተ ወንጌል ዓላማ የስብከተ ወንጌል ሥራ በሁሉ ቦታ እየተስፋፋ ይሄድና
ጌታችን ኢየሱስ ክርስቶስ በወንጌልም እንደሚያስተምረን የእግዚአብሔር መንግስት እንዲሰፋ አገልግሎት የሚሰጡ አገልጋዮች ስላሉ እነዚህን ማገዝ ዋነኛው የዚህ የስብከተ ወንጌል ሰንበት ዓላማ ሆኖ ይቀርብልናል። በአራተኛ ደረጃ የስብከተ ወንጌልን ሰንበት ስናስብ መንፈሱ ራሱ ከራስ የመውጣትን መንፈስ የተላበሰ ሰንበት በመሆኑ ምክንያት ስለሌሎች እንድናስብ ከራሳችን ወጥተን ሌሎችን ማየት ሌሎችን ማሰብ እንድንችል ይህ የስብከተ ወንጌል ያሳስበናል። እና የተለያዩ ቅዱሳኖች አሉ ከራሳቸው ይወጡ የራሳቸውን ሐሳብ ብቻ ይዘው ስለራሳቸው ብቻ ሲጨነቁ ሲጠበቡ ያሉ ቅዱሳኖች ብዙ አሉ። እና እነዚህ ቅዱሳኖች ይህንን መንፈስ ይህንን የስብከተ ወንጌልን መንፈስ በመላበስ ከራሳቸው ወጥተው ከሀገራቸው ወጥተው እንዲሁም ደግሞ ከአካባቢያቸው ያስተሳሰብ ዘይቤ ወጥተው ስለሌሎች ሰዎች እንዲያስቡ ስለሌሎች ያስተሳሰብ ዘይቤዎች ራሳቸውን ክፍት እንዲያደርጉ በአራያነት የሚቀርቡልን ቅዱሳኖች አሉ። በተለይ በዚህ በጥቅምት ወር ቅድስት ተሬዛን እናስባለን። ቅድስት ተሬዛ የልዑክ መንፈስ የተላበሰች በመሆኗ ምክንያት በነበረችበት ገዳም ተቀምጣ ነገር ግን ባስተሳሰቧ በጸሎቷ ከገዳሟ ውጪ ከሀገሯ ውጪ ስለ ዓለም ሁሉ በማሰብ በመጨነቅ በመጸለይ ሕይወቷን ያሳለፈች ቅድስት ነች። በዚህ ምክንያት ይቺ ቅድስት የልዑክ ጠባቂ የልዑካን ሁሉ ጠባቂ ተብላ በቤተ ክርስቲያናችን ተሰይማ እናውቃታለን። የስብከተ ወንጌል ርዕስ በመጽሐፍ ቅዱሳችን በብዙ አይነት መልኩ ተገልጾልናል። በተለይ ደግሞ በዚህ የ95ኛው ክብረ በዓል ዕለት ርዕሰ ሊቃነ ጳጳሳት የጠቀሱት የሐዋርያት ሥራ ላይ የተወሰደው ጥቅስ አለ። ያንንም እንደ መመሪያ ቃል አድርገው ርዕሰ ሊቃነ ጳጳሳት መልእክታቸውን ሲጽፉ በሐዋርያት ሥራ ላይ ምዕራፍ 4 ቁጥር 20 የተጠቀሰውን ጥቅስ እናገኛለን። ስለ እግዚአብሔር አምላካችን የምናውቀውን ነገር እናወራለን ብለው ስለ ጌታችን ኢየሱስ ክርስቶስ ማንነት ያወቅነውን ነገር በሙሉ ዝም ሳንል ከመናገር በኋላ አንልም በማለት ጴጥሮስና ዮሐንስ በአይሁዳውያን ሸንጎ ፊት ቆመው የመሰከሩትን ርዕሰ ሊቃነ ጳጳሳት እንደ መነሻ ጥቅስ አድርገው ያቀርቡልናል። ስለዚህ ማንም ግለሰብ ስለ ጌታ ያወቀውን ነገር በሙሉ በጥሩ አይነት ሕይወትን በመስጠት በጥሩ አይነት አመኔታ እንዲሁም ደግሞ በጥሩ መንፈስ ተሞልቶ ግለሰቡ ሳይፈራ እንዲሁም ደግሞ ወደኋላ ሳይል የሰማውን ነገር ያወቀውን ነገር ስለ ጌታ የሰማውን ነገር በድፍረት ሊናገር ግድ ይላል የሚል መልእክት ርዕሰ ሊቃነ ጳጳሳት ፍራንቼስኮስ አስቀምጠውልናል። ስለዚህ ስለ ጌታ የምንናገረው ነገር ብዙ አለ። ስለ ጌታ መናገራችንን አናቆምም። ይህ እንግዲህ ጥሩ የሆነ የስብከተ ወንጌል መንፈስ የተላበሰ አነጋገር ነው። ስለዚህ ምንም ሊያቆመን አንችልም። ጌታን በሚመለከት ስለ ጌታ የምናውቀውን ነገር በሙሉ ወደኋላ ሳንል ሳናፍር ሁሉ ጊዜ በድፍረት እንናገራለን። ስለ ጌታ መናገሩ አስገዳጅነት መንፈስ እንዳለው እነ ጴጥሮስና ዮሐንስ ተናግረዋል። ስለ ጌታ የሰማነውን ነገር ዝም ማለት አንችልም። የሆነ የሚያስገድዳቸው ነገር እንደነበረ በሐዋርያት ሥራ ላይ ምዕራፍ 4 ቁጥር 20 ተጠቅሶ እናገኘዋለን። የስብከተ ወንጌል አገልግሎት አስቸኳይ ነው። የስብከተ ወንጌል አገልግሎት አስገዳጅ ነው። ማንም ሰው ወደ ኋላ ሊልበት የሚገባ ርዕስ እንዳልሆነ በማሰብ ሁላችንም ለስብከተ ወንጌል እንድንሰለፍ ቤተክርስቲያናችን በዚህ ክብረ በዓል ዕለት ይበልጥ ደግሞ ታሳስበናለች። እና ርዕሰ ሊቃነ ጳጳሳትም ይህንን መንፈስ በመቀጠል እንዴት ነው ስለ ጌታ የምናውቀውን ወደ ኋላ ሳንል የምንናገረው የሚለውን ጥያቄ ያነሱልናል። እንግዲህ ለዚህም ጥሩ ምላሽ የሚሆነን የጌታን ማንነት በግሉ ያወቀ የጌታን ማንነት ቀርቦ ቀምሶ ያወቀ ግለሰብ በውስጡ ይህ አይነት ስለ ጌታ የመመስከር ተነሳሽነት በውስጡ ይፈልቃል። ስለዚህ የተልእኮ ተነሳሽነት በጥሩ አይነት ሁኔታ ሊጠናከር የሚችለው እያንዳንዳችን ከጌታ ጋር ያለን ቀረቤታ ጌታን በምናውቀው መልኩ
ጌታን የምናውቀበት መንገድ የጠለቀ ሲሆን ስለ ጌታ መናገርም ምንም አያስቸግርም። በዛም መንፈስ ተነሳሾች እንሆናለን። ምናልባት አንዳንድ ጊዜ ለምንድነው የስብከተ ወንጌል አገልግሎት ቀዝቀዝ የሚለው? ለምንድነው ብዙ ሰዎች ለስብከተ ወንጌል አገልግሎት ራሳቸውን የማይሰጡት? ለምንድነው ቀዝቀዝ ያለ የስብከተ ወንጌል መንፈስ በቤተ ክርስቲያናችን የሚታየው የሚለውን ጥያቄ አንዳንድ ሰዎች ሲያነሱ መስማት እንችላለን። ይህ ጥያቄ ተገቢ ነው። ምክንያቱም እንዴት ነው እንደነ ጴጥሮስና እንደነ ዮሐንስ ያ ተነሳሽነት ለምንድነው ሊጎድል የቻለው ብለን መጠየቅ ተገቢ ነው። ምናልባትም እንግዲህ ለስብከተ ወንጌል ያለን ተነሳሽነት ደከም የሚልበት ዋንኛው ምክንያት ምናልባት ጌታን ጠንቅቀን አለማወቃችን፣ ስለ ጌታም ያለን ተመክሮ በጣም የመነመነ ከመሆኑ የተነሳ መንፈሳዊ ህይወታችን ምናልባትም በጣም የቀዘቀዘ የደነዘዘ ድርቀት የተሰማው ከመሆኑ የተነሳ ሊሆን ይችላል። ምክንያቱም አንድ ግለሰብ መንፈሳዊ ድርቀት ከተሰማው ስለ ጌታ የመናገር ችሎታው እንደዚሁ የደረቀ ሊሆን ይችላልና። በዚህ ምክንያት ሐዋርያው ጳውሎስም እንደሚናገረው እኛ የምንሰብከው ራሳችንን አይደለም በማለት ይናገራል። ይህም ጥቅስ በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 5 ላይ ተጠቅሶ እናገኘዋለን። ርዕሰ ሊቃነ ጳጳሳትም በመልእክታቸው ይህንን ጥቅስ ጠቅሰውታል። እና ስለ ራሳችን ማሰብ ሳይሆን ነገር ግን ስለ ሌሎች ማሰብ፣ እኛ የምንሰብከው ራሳችንን ሳይሆን ጌታችን ኢየሱስ ክርስቶስን ነው በማለት ሐዋርያው ጳውሎስ በሁለተኛ ቆሮንቶስ መልእክቱ ይህንን ያስተምረናል። ስለዚህ አንዳንድ ጊዜ ምናልባት ወደኋላ ለስብከተ ወንጌል አገልግሎት ወደኋላ የምንልበት መንፈስ ከምን የመጣ ነው ቢባል ራሳችን ላይ የምንሰጠው ትኩረት በጣም የበዛ ከመሆኑ የተነሳ የምናወራው የምንተርከው ነገር በሙሉ ስለ ራሳችን ስለሆነ ሊሆንም ይችላል። እንዲሁም ደግሞ ሀሳባችን ጭንቀታችንም ስለ ራሳችን ብቻ ሊሆን ይችላል። በእርግጥ ይህ ሲሆን ሀሳባችን ምኞታችን ጭንቀታችን በሙሉ ስለ ራሳችን ሲሆን ስለ ሌሎች ማሰብ አንችልም። ስለ ሌሎች ማሰብ የምንችልበት አቅም እየመነመነ ይሄዳል። በዚህም ምክንያት ነው የ95ኛው የልዑክ ሰንበትን ስናከብር ስለ ራሳችን ማሰብ ሳይሆን ስለ ሌሎች ማሰብ፣ ስለ ሌሎች ማሰብ ጀመርን ቁጥር የስብከተ ወንጌል መንፈሱ በውስጣችን በጥሩ አይነት ሁኔታ ይጎለብታል በማለት ይህ የስብከተ ወንጌል ጥሩ አጋጣሚ ይሰጠናል። የጌታን ማንነት ጠንቅቀው የማያውቁ ግለሰቦች፣ ጌታን ቀርበው ያላወቁት፣ የጌታን ማንነትን ቀርበው ያልተረዱት ግለሰቦች ስለ እሱ የመመስከር ችሎታቸው በጣም የመነመነ ይሆናል። ስለዚህም በዚህ ክብረ በዓል የጌታን ማንነት ጠንቅቀን የምናውቅበት ሌላው አጋጣሚ ተሰጥቶናል። በየጊዜው የምናቀርበው መስዋዕተ ቅዳሴ አሁንም ጌታን ቀርበን የምናውቅበት ጥሩ አጋጣሚ ይፈጥርልናል። ይህም ጌታን የማወቅ መንፈስ፣ ጌታን የማወቅ ጥልቅ የሆነ ግንዛቤ ለስብከተ ወንጌል ጥሩ መሰረት ይጥልልናል። ስለ ራሳችን ከማሰብ ይልቅ ስለ ሌሎች በምናስብበት ጊዜ፣ በተለይ ደግሞ በዚህ ባለንበት የወረርሽኝ ዘመን ስለ ሌሎች ለማሰብ ጥሩ ምክንያት ይሰጠናል። ይህ ያለንበት የወረርሽኝ ዘመን ስለ ሌሎች የምናስብበትም ጥሩ አጋጣሚ የሚሆነው እንግዲህ እያንዳንዳችን የሚኖረን የራሳችን የግል ስቃይ ሊኖር ይችላል። ነገር ግን ደግሞ ሌሎች በዚህ በወረርሽኝ በሽታ የሚሰቃዩትን ስናስብ፣ የእነሱንም ታሪክ ስንሰማ፣ በየጊዜውም የዚህ የወረርሽኝ ሰለባ ስንት እንደሆኑ በየጊዜው በምንሰማበት ጊዜ ስለ ሌሎች እንድናስብ ወዲያው እንገደዳለን። ስለዚህ ያለንበትም ዘመን ስለ ሌሎች እንድናስብ ይበልጥ ያስገድደናል። ስለዚህ ያለንበትንም ዘመን ለስብከተ ወንጌል አገልግሎት የምንጠቀምበት አድርገን መያዝም እንችላለን። ስለዚህ በዚህ ዘመን የልዑክነትን መንፈስ በውስጣችን ማሳደር የምንችልበት ጥሩ አጋጣሚም በዚሁ በምናልፍበት ደስ በማይል አይነት ሁኔታ በግል ሕይወትም ሊሆን ይችላል፣ ደስ የማይሉ ነገሮችን በግል ሕይወታችንም ስናስብ እነሱ እያንዳንዳቸው ስለ ሌሎች ማሰብ የምንችልበትን ነጥብ ያስቀምጡልናል። ምክንያቱም ስለ ራሳችን ብቻ እንዳናስብና ሌሎችን ማሰብ፣ ስለ ሌሎች ማሰብ፣ ስለ ሌሎች መጨነቅ ተገቢ የሆነ ርዕስ ነውና። ይህም እንግዲህ የስብከተ ወንጌል መንፈስ ነው። በ95ኛው
የዚህ የልዑክ ክብረ በዓል ዕለት እግዚአብሔር አምላክ ቤተክርስቲያናችንን፣ ሀገራችንን፣ ዓለማችንን በሙሉ ስለ ሌሎች በማሰብ የሚጨነቁ ግለሰቦች የሞሏት እንዲሆን የሁላችን ጸሎትና ልመና ሊሆን ይገባል። እንዲሁም ደግሞ ይህንን 95ኛ ክብረ በዓል ስናከብር እግዚአብሔር አምላክ በጎ የሆነ ነገር በውስጣችን የሰራውን ነገርን በማሰብ የእሱን ማንነት በሕይወታችን ጠንቅቀን አውቀን ተረድተን ከዛም በመነሳት ለሌሎች የምናካፍለው መልካም ዜና ሊኖር እንደሚችል ይህ ክብረ በዓል እንደዚሁ ያሳስበናል። ስለዚህ በዚህ አጋጣሚ በዚህ ክብረ በዓል ዕለት ይህንን መንፈስ እግዚአብሔር በውስጣችን እንዲያሰርጽልን፣ እንዲያጠናክርልን እንዲሁም ደግሞ በስብከተ ወንጌል የተሰለፉትን እህቶቻችንና ወንድሞቻችንን በያሉበት ሁሉ የስብከተ ወንጌል አገልግሎታቸው የተሳካ እንዲሆን ስለ እግዚአብሔር ማንነት በጥሩ አይነት አንደበት፣ በጥሩ አይነት መንፈስ፣ በጥሩ አይነት የሕይወት ተመክሮ ለሌሎች መመስከር እንዲችሉ እግዚአብሔርም እንዲያበረታታቸው ለእነሱ መጸለይ ግድ ይላል። ይህንን የልዑክን መንፈስ በቤተ ክርስቲያናችን ላለፉት 95 ዓመት ስናከብር ከመቆየታችን የተነሳ እያንዳንዳችን በካቶሊክ እምነት ውስጥ ያለን እያንዳንዳችን ይህንን መንፈስ የምናጎለብትበት ጥሩ አጋጣሚ ተሰጥቶናል። ስለዚህ እግዚአብሔርም ላለፉት 95 ዓመታት ያህል ስላስተማረን እንዲሁም ደግሞ የልዑክን መንፈስ በውስጣችን እንዲቀጣጠል ስላደረገ እያመሰገን ነው። ይህ መንፈስ እንዲቀጥል፣ ይህ መንፈስ ሁሉንም አማኝ፣ ሁሉንም የእግዚአብሔር ቤተሰብ የሆነ በሙሉ የሚያንጽ መንፈስ እንዲሆን የሁላችን ጸሎትና ልመና ሊሆን ይገባል። እግዚአብሔር ይህንን የተባረከ ሰንበት በልዑክ መንፈስ የታነጸን እንድንሆን እንዲያደርገን፣ በልዑክ መንፈስ ታንጸን ለሌሎችም ብርሃን የምንሆንበትን መንፈስ በውስጣችን እንዲያሳድርልን የሁላችን ጸሎትና ልመና ይሁን። ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ አሁንም ዘወትርም ለዘላለም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።